ሰላም ሰላም እንዴት ናችሁ? ዛሬ ማሳያችሁ በላይ ማስተዋቂያው ላይ እንዳያችሁት ማስተርካርድ በቀላሉ እንዴት በሁሉም ባንኮች ላይ ኮኔክት አድርገን ከሁሉ ባንክ ላይ እንዴት በኦንላይን ማውጣት እንደምንችለው ማሳያችሁ። ሶ እዚህ ላይ ጉግል ላይ ገብታችሁ ወይም ዲስክሪፕሽን ስር ላይ አስቀምጥላችኋለሁ ማለት ነው። ኦኬ ሶ ጉግል ላይ ሁሌ ካርድ ብላችሁ ትገባላችሁ ማለት ነው። ዌብሳይቱን ለማግኘት ቀጥታ ይሄንን ለመስራት እሺ ሶ ሁሌ ካርድ ብላችሁ ስትገቡ እንደዚህ ላይ ታገኙታላችሁ። ሁሌካርድስ.com ብላችሁ ብትገቡ ታገኙታላችሁ። ቀጥታ ስትገቡ ኢንተርፌሱ ይሄንን ይመስላል ማለት ነው። ስታዩት እንደዚህ ነው እንደዚህ መጣላችኋል ማለት ነው። ስለዚህ ከመጀመሪያው ጀምረን እንዴት በቀላሉ በኦንላይን ላይ ሞልተን ካርዳችንን መቀበል እንደምንችል ማስተር ካርድ ቁጥራችንን በኢሜል ነው የሚልክላችሁ ማለት ነው። ስለዚህ እሱን ከሁሉም ባንኮች ጋር እንዴት ብራችንን መክፈል እንደምንችል አሳያችኋለሁ ማለት ነው። አንድ ባንድ እናያለን ማለት ነው። ስለዚህ ዌብሳይቱ እንግዲህ እንዳልኳችሁ ይሄ ነው። ቀጥታ ሁሌካርድስ.com ይባላል ማለት ነው። እዚህ ላይ ትመዘገባላችሁ። እሱን እንዴት እንደምንመዘገብ አንድ ባንድ አሳያችኋለሁ ማለት ነው። ስትከፍቱት ዌብሳይቱ ይሄንን ይመስላል። ሶ ከፓይፓል ካርድስ እንዴት ኮኔክት ማድረግ እንችላለን፣ ክሬዲት ካርዱን እንዴት ኮኔክት ማድረግ እንችላለን የሚለውንም እሱን አሳያችኋለሁ ማለት ነው። ከዛ በፊት ግን ይህንን ከማየታችን በፊት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቤተሰብ ሁኑ። ዩቲዩብ ቻናል ላይ ገብታችሁ የተለያዩ ቪዲዮዎች ስላሉ እነሱን ግቡና ያዋቸው። ሳብስክራይብ ማድረጋችሁ እንዳትረሱ፣ ለሌሎችም ደግሞ ሸር ማድረግ እንዳትረሱ፣ የደወል ምልክቷንም መንካት እንዳትረሱ። ይህ ቪዲዮ ሁሌም እንደዚህ አዳዲስ መረጃዎችን ስለቅ ለእናንተ እንዲደርሳችሁ የደወል ምልክቷን ስትነኩ ለእናንተ በኖቲፊኬሽን መልክ ያደርሳችኋል ማለት ነው። ስለዚህ ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ኦኬ ይህንን ይመስላል እንግዲህ እንትኑ ዌብሳይቱ ይህንን ይመስላል። ቀጥታ ጌት ስታርትድ የሚለውን እንነካለን ማለት ነው። ጌት ስታርትድ የሚለውን እንነካለን። ኦኬ እዚህ ጋር እንደምታዩት ሪጉላር እና ፕሪሚየም የሚል አለ። የአከፋፈል ዘዴዎች ናቸው እነዚህ። ሁለት አይነት አከፋፈል ዘዴዎች አሉ። $9.99 እና $19.99 ነው። ሶ ይሄኛው ለምሳሌ እንደምታዩት ሲክስ መንዝስ ነው የሚለው። ለስድስት ወር ነው የሚያገለግላቸው። ከስድስት ወር በኋላ ኤክስፓየርድ ያደርጋል ማለት ነው። እኔ ሪኮመንድ ማድረጋችን 19.99 የሚለውን እሱን ነው ማሳያችሁ ማለት ነው። ምክንያቱም ይሄ ለሶስት አመት ነው ይሄ ኤክስፓየር የሚያደርገው። አሁን ካወጣችሁበት ጀምራችሁ ለሶስት አመት መጠቀም ትችላላችሁ። ሶስት አመት ሲሆናችሁ የተሰጣችሁ ካርድ ማስተር ካርዱ ማለት ነው ኤክስፓየርድ ያደርጋል ማለት ነው። ከዛ በኋላ እንደ አዲሳችሁ መጠቀም ትችላላችሁ ማለት ነው። አሁን ይሄን 9.9 ብትገዙ ለስድስት መንዝ ነው። ይሄ ማለት በጣም ዝቅተኛ ነው። ገና ምንም ሳሰሩበት ነው ኤክስፓየር የሚያደርግባችሁ ማለት ነው። ስለዚህ ምን ታደርጋላችሁ? እዚህ ላይ 19.99 የሚለውን እሱን ነው የምትመርጡት ማለት ነው። እናንተ ገብታችሁ ምን ምን የሚል ምን ምን ነገር አለው የሚለውን ገብታችሁ ሁሉን ነገር አንብቡት። ጊዜ ለመቆጠብ ሲባል ይሄንን ቀጥታ ዝም ብለን ስቴፑን እናያለን ማለት ነው። ስለዚህ እኔ ሪኮመንድ ማድረጋችሁ ይሄንን ነው። ፕሪሚየም የሚለውን ይህን ክሊክ ታደርጋላችሁ ማለት ነው። ሶ ክሊክ ስታደርጉት ቀጥታ ፉል ኔም ስማችሁን በትክክል ማስገባት አለባችሁ። እዚህ ላይ ፉል ኔም የሚል አለ። ከዛ ኢሜል አድሬስ አለ፣ ፎን ናምበር፣ ስትሬት አድሬስ ይላል። የኦፕሽናል ነው አያስፈልግም ያን ታክል። ስለዚህ ፉል ኔም ትክክለኛ ስማችሁን ለወደፊትም ስለሚያገለግላችሁ አሁን ቀጣይነትም ስላለው የተለያዩ አማዞንና እንዲሁም አሊባባ በዚህ በማስተር ካርድ መግዛት ትችላላችሁ እቃዎችን ማለት የተለያዩ እቃዎችን። ስለዚህ ስማችሁን ትክክለኛ ስማችሁን ማስገባት አለባችሁ። ኢሜል አድሬሳችሁን በትክክል ማስገባት አለባችሁ ማለት ነው። እሺ ኦኬ። እኔ ለምሳሌ ይህንን አስገብቻለሁ። እናንተም እንግዲህ የራሳችሁን ስም በትክክል ስማችሁን እስከ አያታችሁ ብታደርጉት መልካም ነው እና ኢሜላችሁን ታስገባላችሁ። ከዛ ወረድ ብለን ስናየው እዚህ ላይ እንደምታዩት ገቨርንመንት ኢሹ አይዲ ድራይቨርስ ላይሰንስስ ኦር ፓስፖርት ይላል። እዚህ ውስጥ የገቨርንመንት አይዲያችሁን፣ የመንጃ ፈቃድ ካላችሁ፣ ፓስፖርት ካላችሁ ከዚህ ከሶስቱ አንዱን
በፎቶ አንስታችሁ ታስገባላችሁ ማለት ነው። እኔ ለምሳሌ ፓስፖርት አለኝ፣ ፓስፖርቴን አስገባለሁ ማለት ነው። የኔ ፓስፖርት ነው እንግዲህ እንደነገርኳችሁ። እኔ እናንተ ፓስፖርት ካላችሁ ፓስፖርት፣ እንዲሁም የድራይቨር ወይም የመንጃ ፍቃድ ካላችሁ የመታወቂያ ካላችሁ እሱን በስልካችሁ ታነሱና ወደዚህ ታስገቡታላችሁ። ፒኤንጂ እና ጂፒጂ ይላል የፋይል ኤክስቴንሽኑ ማለት ነው። ስለዚህ አፕሎድ ፋይል የሚለውን ነክቼ እኔ ለምሳሌ ላስገባ። ኦኬ፣ እኔ በፒዲኤፍ ስላዘጋጀሁ በፒዲኤፍ ማድረግ ትችላላችሁ። በቀጥታ ዝምላችሁ በስልክ አንስታችሁም ትችላላችሁ። ያን ታክል ብዙ ምንትን ይላችሁ አይደለም። ስለዚህ እኔ አስገባውኝ የፓስፖርቴን ማለት ነው። እሺ ኦኬ። በፒዲኤፍ አልተቀበለኝም፣ ሶ በፒኤንጂ ቀጥታ ዝም ብሎ በስልክ የተነሳውን አስገባለት አለው ማለት ነው። እዚህ ላይ ፒዲኤፍ የሚል የለም። እኔ በፒዲኤፍ ነበር ያዘጋጀሁት፣ ግን ችግር የለውም። ቀጥታ በፎቶ ያነሳሁትን አመጣለሁ ማለት ነው። ስለዚህ እንደዚህ ካስገባን በኋላ ፕሮሲድ የምትላለች እሷን ፕሮሲድ ቼክ አውት የምትለዋን ክሊክ እናደርጋለን ማለት ነው። ሶ እንደምታዩት ሬጅስትሬሽን ሜት ቴክ አፕ ቱ 24 አወርስ ይላል ማለት ነው። 24 ሰዓት ይወስድባቸዋል ነው የሚለው። ስለዚህ ይህንን ዝም ብለን ቀጥታ ኮንቲኒው እንላለን፣ ከባንክ ጋር ያለውን ኮኔክት ለማድረግ ማለት ነው። ስለዚህ ብለን ይሄንን ኮንቲኒው የሚለውን እንንካ። ሶ ኮንቲኒው ብለን ስንነካ እዚህ ላይ ሳይኒንግ ዩ አፕ የሚላለ እሱን ክሊክ እናደርጋለን። ሶ ቀጥታ ይሄንን ስንነካው ይሄ እንደዚህ ያመጣላችኋል ማለት ነው። እንደምታዩት እዚህ ላይ የክፍያ አይነቶች ናቸው። እንግዲህ ቅድም እንደነገርኳችሁ በባንኮች እዚህ ላይ እንደምታዩት የመጀመሪያው ዳሽን ባንክ አለ፣ አዋሽ ባንክ፣ አቢሲኒያ ባንክ፣ ኮመርሻል ባንክ፣ ንብ ኢንተርናሽናል ባንክ፣ ኮኦፕሬቲቭ ባንክ፣ ወጋገን፣ አባይ ባንክ። እነዚህ በሙሉ ከዚህ ውስጥ በአንዱ መርጣችሁ ቀጥታ ክፍያችሁን መክፈል ትችላላችሁ ማለት ነው። ይህን ከከፈላችሁ በኋላ ነው ቁጥራችሁ የማስተር ካርድ ቁጥራችሁ የሚላክላችሁ ማለት ነው። ስለዚህ ከዚህ ውስጥ አንዱን ትመርጣላችሁ። እናንተ በየትኛው ባንክ ላይ ነው ትራንስፈር ማድረግ የምትፈልጉት የሚለውን እዚህ ውስጥ ከተዘረዘሩት ባንኮች ውስጥ አንዱን ትመርጣላችሁ ማለት ነው። ስለዚህ ከዚህ ውስጥ እንግዲህ እንደምናየው ወታች ኦርደር ሳመር የሚለውን እንይ። ካርድ ለካርድ 1215.8 ነው በኢትዮጵያ ብር ነው የሚለው። ለሬጅስትሬሽን እዛ ኢኒሻል 303.95 ያ ማለት $5 ማለት ነው። እዚህ ላይ ማስቀመጥ የምትችሉት ወታች ኢኒሻል ዲፖዚት ከካርዱ ላይ ሚኒማም $5 ማስቀመጥ ትችላላችሁ። ወይም በኢትዮጵያ ብር 303.95 ብር ማስቀመጥ ትችላላችሁ ማለት ነው። ቶታሊ 1519.75 የኢትዮጵያ ብር መክፈል አለባችሁ ማለት ነው፣ በባንክ ማለት ነው። እንደምታዩት ከዚህ ከላይ ከተዘረዘሩት ባንኮች ውስጥ አንዱን መርጣችሁ መክፈል አለባችሁ ማለት ነው። ስለዚህ እነዚህን ከከፈላችሁ በኋላ ነው ካርዳችሁ የሚላክላችሁ። በኢሜይል ነው ቀጥታ የሚላክላችሁ ማለት ነው። ስለዚህ ዲፖዚትን የሚል አለ እዚህ ላይ የምታስገቡት ዲፖዚት አት የባንኩ ስም ነው። በዚህ መንገድ እነዚህን ትሟላላችሁ ማለት ነው። ለምሳሌ ላይ ትመርጣላችሁ በየትኛው ባንክ ነው ማስገባት የምትፈልጉት የሚለውን እናንተ አርጅ ታደርጋላችሁ። ለምሳሌ ኮመርሻል ባንክ ቢሆን እዚህ ላይ በዚህ አካውንት ታስገባላችሁ ማለት ነው። እንደምታዩት አካውንት ናምበሩ ይሄ ነው። ከፈለጋችሁ በሞባይል ባንኪንግ ማስገባት ትችላላችሁ፣ ቀጥታ በባንክ ማስገባት ትችላላችሁ። በዚህ ቁጥር ማለት ነው የምታስገቡት፣ በዚህ ቁጥር ነው። የስሙ ምንድን ነው? ዳዊት ሲራጅ ሀሰን ይባላል ማለት ነው የምታስገቡበት። ሌሎችም አሉ። ለምሳሌ እዚህ ላይ ይህን ብትነካ የሁሎችም ተመሳሳይ ነው። ይኸው ስሙ ተመሳሳይ ነው፣ ግን ቁጥሩ የተለያየ ነው። ያው አዋሽ ባንክ ይሄው ስሙ ተመሳሳይ ነው፣ የሁሎችም ላይ ተመሳሳይ ስለሆነ
እዚ ላይ አንዱን መርጣችሁ በዚያ ቁጥር ታስገባላችሁ ማለት ነው። ስለዚህ እዚህ ጋር ዲፖዚት የሚል አለ። እዚ ላይ ስሙን እዚ ላይ ታስገባላችሁ ይሄንን ማለት ነው። ኦኬ ስለዚህ ስማችሁን እዚ ላይ የእናንተ ዲፖዚት ኔም ማለት ያስገባችሁ ስም የራሳችሁን ስም ነው እዚ ላይ የምታስቀምጡት። ከዛ ዲፖዚት አት በየትኛው ባንክ ነው ያስቀምጣችሁት ያስገባችሁበት እዚ ላይ ተመርጣላችሁ የምታስገቡበትን ትራንዛክሽን አይዲ አለው እዛ ላይ ስታስገቡ ያን ታስገባላችሁ። በሞባይል ባንኪንግ ከሆነም እዛው ቁጥሩ ስላለ ቁጥሩን እዚ ላይ ታስገባላችሁ ማለት ነው። እዚ ላይ እንግዲህ ዝቅተኛው 5 ነው ያያችኋለሁ። ለምሳሌ 10 ቢሆን ይሄው 1823 ብር ከዛም በላይ ማድረግ ይችላልላችሁ። ለምሳሌ 20 ቢሆን ይሄው 2431.6 ብር ነው ታስገቡት ማለት ነው። ለምሳሌ 50 ዶላር ቢሆን ይሄው 50 ዶላር ብታስገቡ ሁሉም አይገባም። እናንተ ካርድ ላይ የተወሰነ ይቀመጥላችኋል። ሁሉም አሁን 50 ዶላር ላይ ብታስገቡ ካርዳችሁ ላይ ይቀመጥላችኋል። የሚቆረጥባችሁ 1215 ብር ነው የሚቆረጥባችሁ ማለት ነው። ስለዚህ ለሬጅስትሬሽን ለማስተር ካርዱ ማለት ነው እንጂ ሌላው ለእናንተ ነው ማለት ነው። 50 ዶላር ብታስገቡ ሌላው ትርፉ እናንተ ካርድ ላይ ይቀመጣል ማለት ነው። በዚህ መንገድ ማስገባት ትችላላችሁ ማለት ነው። በጣም ቀላል ነው። እዚ ላይ ዲፖዚት ኔም የሚለውን የራሳችሁን ስም ነው የምታደርጉት። የባንኩን ምርት የባንኩን ያስገባችሁ ባንክ ትመርጣላችሁ። ትራንዛክሽን አይዲ ያስገባችሁበት አይዲ አለ እዛ ላይ። ለምሳሌ በፊዚካል ሄዳችሁ ካስገባችሁ እዛ ላይ በስልካችሁ አታች አሁን እንደምታዩት አፕሎድ ፋይል የሚል አለ። ያንን በስልካችሁ ታነሱና እዚ ላይ አፕሎድ አድርጉለታላችሁ። ወይም ደግሞ በሞባይል ባንኪንግ ከሆነ ያስገባችሁት ስክሪንሾት አድርጋችሁ ቀጥታ ማስገባት ትችላላችሁ ማለት ነው። በዚህ መንገድ ነው ማስገባት የምትችሉት። ከዛ ምንድነው የምታረጉት? ይሄንን ካሟላችሁ በኋላ ኮንፊርም ፓይመንት ምትለዋል ተነካላችሁ ማለት ነው። ይሄንን ከጨረሳችሁ በኋላ ቀጥታ በስልካችሁ ማለት በኢሜይላችሁ ከላይ ባስገባችሁበት ኢሜይል አድሬስ ቁጥሩ በሙሉ ይላክላችኋል ማለት ነው። ከዛ በኢሜይላችሁ እንደዚህ ያለ ይላክላችኋል፣ ቁጥሩ ምናምን እንደዚህ ይላካል ማለት ነው። ያስገባችሁት ብር እዛ ላይ ያለው ቁጥራችሁ ይላክላችኋል በዚህ መንገድ ማለት ነው። ስለዚህ እዚህ ላይ እንግዲህ ግልጽ ነው እያስባለሁ፣ ምንም እንትን የሚላችሁ ነገር የለም። በጣም ቀላል ነው፣ በጣም ሲምፕል ነው። ስለዚህ በዚህ መንገድ ስቴፑን ተከትላችሁ ካስገባችሁት በቃ ቀላል ነው ማለት ነው። በዚህ መንገድ ማስተር ካርዳችሁን በቀላሉ ማውጣት ትችላላችሁ፣ መቀበል ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ ላይክ ሰብስክራይብ ማድረግ እንዳትረሱ። እዚህ ላይ የተለያዩ ቪዲዮዎች አሉ፣ ግቡ እናያቸው። ስለዚህ ይህን ይመስላል ማለት ነው። ለሌሎችም ሼር አድርጋችሁ እንዲያውቁት አድርጓቸው። ብዙ ይህንን ቻንስ የሚፈልጉ ሰዎች ስላሉ ማለት ነው። ለሌሎችም ሼር አድርጉላቸው። ያልገባችሁ ጥያቄ ካለ ከታች ኮሜንት ላይ ጻፉልኝና ወዲያውኑ ምላሽ ሰጣችኋለሁ ማለት ነው። የዛሬ ቪዲዮ ይህንን ይመስላል ማለት ነው። በሌላ ጊዜ ደግሞ በቢትኮይን ወይም ደግሞ ኤልቲሲ እንዴት ማውጣት እንደምንችል አሳያችኋለሁ ማለት ነው። እንግዲህ ጊዜ ዛሬ አወጣጡ ወይም ኦንላይን ላይ አሞላሉ በባንክ ይህንን ይመስላል ማለት ነው። ምናልባት ግልጽ ያላደርኩላችሁ ካለ ኮሜንት ላይ ጻፉልኝና ወዲያውኑ ምላሽ ሰጣችኋለሁ ማለት ነው። ስለተከታተላችሁ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ሰላም ሁኑ። ቸው። አመሰግናለሁ።